መቆለ በቀለያ ለገጸሲ አይ ቀርን ላይ ተገየጸ እኮ ይልባል አ ባ እዚ አመደው ሰልሐላ አበይት ቦቆትሩ ተአዊዶምማ ማዩ ማለት ዩ ማዩ ዩ በስማ ወዮ አብስተፍላ ላይ ባህር ህይወት ዛዙ ዋናዊ ተዋሶ ታማ ተምሰ ጸባይ ሰክል ህልኮ ጸባይና ጠፊና አቤት አቤት ና ከተብለ አለ አልኾነ እግዚያ ሄድ አፍ ደግ ግዛና ሄድ አፍ ደግ ስበናና እናንቋቋህ በመቆር ለዛ ትግርኛ ተኸሽኑ ንፈለማ ዋንስ ተሰርሐ ሲትኮም ድራማ ትላስ የጨለቁ አታስቆደሪ ዋ ስግረ ስግረ ደላ ወ ሱቅ ኢልኻ ሱቅ ሱቅ ስግረ ሱቅ አታው ሱቅ ሙሶር ሀመድ ደዩያ ጫብ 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 ወሬዲያ ጫብ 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 ንምንታይ ሀምለን ጨብጨብ ካለርደካ አንጨብጨብ ካምሶዳ ኻይ አንወይ ብዛዕባ ሰብዚ ላይክ ይብለይ ኮሜንት ይብለይ ምስተ ሰናወተ አርአይፒ ለ ፍስተይ ዋ ኢዶ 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 አጋ ማዓደ ያነሰ ኸና አደል ወድ ፈንቴ ዞል ኻዩ አይዋ ሄበለ ሓታይ ነኹኒ ታዓዛዛ ፋይ ነኹኒ ታይ ነገርና Wa alamoyo Wai bahat midr ba qant ager khana na hadash zabasas mahbarawi hiwatna zedesis wanawi tawaso